አለማችን ኬት መጣች አለማችን ኬት እንደመጣች የሚናገሩ ብዙ ምልከታዎች አሉ ሃይማኖት ሳይንስ እንዲሁም ፍልስፍና ነገር ግን አለማችን ኬት መጣች የምናያቸው ሰዎች እንሰሳት ተራሮች ውቅያኖሶች እንዲሁም የምናያት አለም በራሷ ኬት መጣች የሚለውን ጥያቄ ለመመለስ ብዙ አይነት ምልከታዎች አሉ የሃይማኖታዊ እይታ አለማችን የመጣችው ሁሉን ቻይ ከሆነ ፈጣሪ እስልምና ደግሞ አላህ ብለን ከምንጠራው አካል ነው ብሎ ያስተምራል ፈጣሪ አለምን ካለመኖር ወደ መኖር እንዳመጣ ሃይማኖት ያስተምራል ነገር ግን ሳይንስ እና ፍልስፍና የተለየ ምልክት አላቸው በዛሬው ቪዲያችን ሳይንስ ስላለም መፈጠር የሚለውን ባጭሩ እና ያለን አብራችሁን ቆዩ ቢግ ባንክ ቲዎሪ ትልቁ ፍንዳታ በሳይንስ እንግዲህ ዋነኛ ቦታ የሚይዘው ቢግ ባንክ ቲዎሪ ተብሎ የሚጠራው ነው ይህ ቲዮሪ አጽናፈ ዓለማችን ወይም ዩኒቨርስ ተብሎ የሚጠራው የመጣው እጅግ በጣም ትንሽ ከሆነች እና እጅግ በጣም ሞቃት ከሆነች ትንሽ ነጥብ ከሆነች አካል እንደጀመረ ይናገራል የዚህ ሀሳብ አስቸማሪ የሆነው የካቶሊኩ መነኩሴ ጆርጂስ ሌማየር ሲሆን እሱም በሳይንስና በሃይማኖት መካከል ምንም አይነት ግንኙነት ወይም ተቃርኖ የለም ብሎ የሚያምን አንድ የካቶሊክ መነኩሴ ነበር ለመሆኑ ቢግ ቲዮሪ ምን ይላል ቅድም እንዳነሳ ነው ዓለማችን ወይም ማጽናፍ ዓለማችን ዩኒቨርሳችን የጀመረችው እጅግ በጣም ትንሽ ከሆነች እና እጅግ ሞቃት ከሆነች ከፍተኛ ክብደት ካላት አንድ ነጥብ ከሆነች አካል እንደሆነ ነው ስለዚህ እች አንድ ነጥብ ሰፍታና ተለጣ ነው እንግዲህ አሁን የምናየውን ይሄንን ትልቅ አጽናፈ አለም የሆነችው እንዲሁም ቢግ ባንክ ሲናገር አለማችን ከመጣች የ13 7 ቢሊዮን ዓመት እድሜ እንዳላት ይናገራሉ ሳይንቲስቶቹ ለዚያ ሀሳባቸው የሚሆን ቀጥተኛ የሆነ ማስረጃ ባይኖራቸውም ሂሳባዊ ቀመርን በመጠቀም እንዲሁም ኮስሚክ ማይክሮዌቭ ባክግራውንድ ራዲሽን ወይም ደግሞ ዓለማችን ያኔ ስትሰፋ ትለቅ የነበሩትን ጨረሮች በማግኘት እና ሌሎች ቀጥተኛ ያልሆኑ መንገዶችን በመጠቀም ነበር ሳይንቲስቶች ይህንን ስለ ዓለማችን ሲናገሩ የነበረው ነገር ግን ያቺ ነጥብ ኬት መጣች መጀመሪያውን ማን የሚለውን ጥያቄ ለመመለስ ሳይንቲስቶች ብዙ የጣሩ ቢሆንም በዋነኝነት አንድ ስሙ የሚታወቅ ስለዚህ ነገር ያጠና በቅርቡም ያረፈ ሳይንቲስት አለ እሱ ያነሳውን ሀሳብ እናይና እንጨርሳለን ይህ ሰው ስቴፈን ሆኪንግ በመባል ይታወቃል ስቴፈን ሆኪንግ እንግዲህ ሲናገር

እንዴት ራሷን እንደፈጠረች እንድናቅ ያደርገናል ይላል በሱ ምልከታ አለማችን ወይም አጽናፈ አለማችን ራሷን በራሷን የፈጠረችው ዩ ካኖት ጌት ቱ ቢፎር ዘ ቢግ ባንክ ቢካዝ ዘር ኖ ታይም ቢፎር ዘ ቢግ ባንክ ይላል ከቢግ ባንክ በፊት ምን ነበር ብለን መጠየቅ አንችልም ወይም ምን እንደነበር ማወቅ አንችልም ምክንያቱም

መነሻ የሌለውን ነገር አግኝተናል ምክንያቱም አንድ ነገር መነሻ እንዲኖረው ጊዜ ያስፈልጋል በጊዜ ውስጥ ነው አንድ ነገር መነሻ የሚኖረው ነገር ግን አለማችን አጽናፍ አለማችን ከመፈጠሯ በፊት ጊዜ የሚባለው ነገር ስላልነበር የሚፈጥራት አካል የለም ማለት ነው ብሎ ይናገራል ምክንያቱም ለመፍጠር ጊዜ ስለሚያስፈልግ ከፒክ ባንክ በፊት ደግሞ ጊዜ የሚባል ነገር ስላሌለ በፊት ብለን ማውራት ራሱ ስለማንችል የሆነ አካል መፍጠር አይችልም ራሷ በራሷ ነች አለማችን የተፈጠረች ብሎ ያስባል ሶ ኖ ፖሲቢሊ ኖ ታይም ፎ ክሬተር የሆነ ፈጣሪ አለማችንን ለመፍጠር ጊዜ አይኖረውም ምክንያቱም ጊዜ የሚባለው ነገር ከትልቁ ፍንዳታ በፊት ስላልነበረ ስለዚህ በቢግባንግ ቲዮሪ መልከታ ወይም በሳይንስ መልከታ አለማችን አንድ እጅግ በጣም ሙቀት ከነበረው እጅግ በጣም ክብደት ከነበረው ነጥብ ከምታክል አካል የመጣ ነው በዚህ ቪዲዮችን አለማችን ወይም አጽናፍ አለማችን እያልን ስንጠቀም የነበሩት ቃላቶች የእኛን ምድር ብቻ ለመወከል እንዳልተጠቀመን ይታወቁ አለማችን ግን ከየት መጣች መልሱን እንግዲህ ለእናንተ ትተናል በቀጣይ ቪዲዮ እስክንገናኝ በሰላም ቆዩ